ሰላም ጤና ይስጥልን የተወደዳችሁ የፕሮግራማችን ተከታታዮች ይህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን በማዕከላዊ ሰሜን ኢትዮጵያ የአካባቢ ቢሮ የተዘጋጀውን የስድስት ወራት የስራ ግምገማና የምክክር መድረክ በማስመልከት ያዘጋጀንላችሁን ፕሮግራም እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ። እኔ ስሜ አማን አባቡ ማለት ነው። ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን የማዕከላዊ ኢትዮጵያ ሲኖዶስ ቅርንጫፍ ጽሕፈት ቤት ማኔጀር ነኝ። እንግዲህ ዘንድሮ የዚህ የክላስተር ሚቲንግ አኑዋል ክላስተር ሚቲንግ እዚህ አዳማ ላይ የተካሄደው በእውነቱ ከአምናው አንጻር ሲታይ ብዙ ለውጦች አሉት። ሪሊ ከሁሉ በላይ በጣም ፓርቲሲፓቶሪ ነበር። እንደገናም ደግሞ የዳስክ ቲም በአጠቃላይ የሚመለከታቸው እዚህ ተገኝተዋል። ሪፖርቶቹ በጣም ጥሩ ሪፖርቶች ናቸው። ለውጦች አሉ፣ ቻሌንጆችም አሉ። አክቹሊ እንግዲህ እነዚህ ቻሌንጆች እንዴት ነው ልንወጣቸው የምንችለው የሚለውን የጋራ ምክክር እያደረግንባቸው ነው ያለነው። ከዚህ ውስጥ ደግሞ ኮመን አንደርስታንዲንግ ላይ የደረስንባቸው አሉ። አንዳንዶቹም በይደር የምናያቸው አሉ፣ በጋራ መፍትሄ የምንፈልግባቸው እና በአጠቃላይ የዘንድሮ አኑዋል ክላስተር ሚቲንግ ሪሊ የተዋጣለት ነው። በአምስት ክልሎች ነው የምንሰራው፣ በኦሮሚያ፣ አማራ፣ ሶማሌ፣ ሀረሪ፣ ደቡብ ክልል ላይ እንደዚሁም ደግሞ ሁለቱን ከተሞች አዲስ አበባና ድሬዳዋን ጨምሮ ማለት ነው። እና የቆዳ ስፋቱ በጣም ሰፊ ነው። እግዚአብሔር ይመስገን እንግዲህ እግዚአብሔር ረድቶን ብዙ ስራዎች እየተሰሩ ነው ያለው። እነዚህ ስራዎች ሁሉንም ፕሮግራሞች የሚነካኩ ናቸው። እነዚህም ፒላር የምንላቸውም በዳስክ ደረጃ ያሉትን ሬዚሊየንስን፣ ሁማኒቴሪያን እና ፒስ ቢልዲንግን፣ ዊመን እና አድቮኬሲ እንትኖችን፣ እንደዚሁም ኤጁኬሽን ቻይልድ ዴቨሎፕመንትን፣ እነዚህም ሁሉ የያዘ ነው። እና እንግዲህ ስራዎች በመልካም ሁኔታ እየተሰሩ ይገኛሉ። ብዙ ቤነፊሻሪዎች አሉን። እነዚህ በዚህ በጃንዋሪ እስከ ጁን ባለው የፈርስት ሴሚስተር 2023 እንደ አውሮፓውያን አቆጣጠር ባለው ጊዜ ውስጥ ብዙ ተጠቃሚዎች ከዚህ ከእኛ ፕሮግራም ብዙ ተጠቅመዋል፣ ደስተኞች ናቸው። ብዙ የገቨርንመንት ሴክተር ኦፊሶች የምስጋና ደብዳቤዎችን ጽፈውልናል እና ብዙ ደግሞ በድርቅ የተጎዱ በተለይ በምስራቅ ኢትዮጵያ አካባቢ ያሉ ሁለቱን ምዕራብ ሐረርጌ እና ምስራቅ ሐረርጌ ላይ ያሉ ህዝቦች ተፈናቃዮችም አሉበት በጣም ተጠቃሚ ሆኗል፣ ደስተኞች ናቸው። ምናልባት በዚህ ዓመት ምርጥ ዘር ዘርተዋል፣ የእርሻ ቁሳቁሶች ተሰጥቷቸዋል፣ ከብቶቻቸው የመድኃኒት እገዛ ወይም ክትባት አግኝተዋል። ላይፍ ስቶክ ሴንትሮች ወይም ደግሞ ክሊኒኮች የተለያየ ቁሳቁስ ድጋፍ አግኝተዋል። ስለዚህ እነዚህን የማስቀጠል ስራ ለመስራት የበለጠ ቅርንጫፍ ጽሕፈት ቤታችን በሰው ኃይል መጠናከር አለበት። ይህን ታሳቢ በማድረግ ከዋናው ቢሮችን ጋር በመመካከር እነሱም ከፍተኛ ድጋፍ እያደረጉልን፣ የሴንትራልና ኖርዝ ኤሪያ ኦፊስ ድጋፍና ክትትል እያደረግልን የሰው ኃይል እየጨመርን ነው። ስሜ ቄስ ዋኘው አንዳርጌ ይባላለሁ። የማዕከላዊ ሰሜን ኢትዮጵያ ሲኖዶስ ብራንች ኦፊስ ቼርፐርሰን ወይም የሲኖዶሱ ፕሬዚደንት ነኝ። እንግዲህ በዚህ ጊዜ በአዳማ አየር ሆቴል የኤሪያ ኦፊስ አጠቃላይ ሰብሰብ ብለን ምክክር እያደረግን ክላስተር ሚቲንግ እያደረግን የምንገኘው እንግዲህ በዚህ ዓመት ብዙ ፕሮግረሶችን ያየንበት
በእንደዚህ አይነት በተለያየ ጊዜ በተደረጉ ምክክሮች በየጊዜው ምክክሮች ላይ በሚወሰድ አክሽን በሚወሰድ እርምጃ ዳሽ ከተሻለ በተሻለ መንገድ ፐርፎርም እያደረገ ያለበትን ሁኔታ በተሻለ ፕሮግረስ በሁሉ አቅጣጫ ፕሮግራም አቅጣጫ በፋይናንስ አቅጣጫ በተለያየ አቅጣጫ ዳሽ ከተሻለ ፐርፎርም እያደረገ የእግዚአብሔርን ሐሳብ በመድረቱ ዙሪያ ላይ በተግባር ጨው ብርሃን ሆኖ እየፈጸመ ያለበት ጊዜ ነው። በዚህ ጊዜ በተለይ በዚህ አመት ወደኋላ ዞር ብለን 22 ላይ የተፈጸሙ አንዳንድ አፈጻጸሞችን ኢቫሉዌት ያደረግንበት አንዳንድ ጋፖቻችን ክፍተቶቻችንን ያየንበት ድንቅ የሆነ የምክክር ጊዜ ነው የነበረው። ይሄ እንግዲህ ምክክር ብዙ ነገሮቻችን እንድና አድርጎና ጠንካራ ጎኖቻችን በጣም በአስቸጋሪ ሁኔታ ውስጥ በተለይ አሁን ባለው አገሪቱ ላይ ካለው የሴኩሪቲ ሁሉም ቦታ ላይ ያለ ኢሹ ነው። ያ ጋፕ ያ ችግር ያለ በዛ ውስጥ ግን ዳስ ፐርፎርም ያደረጋቸው ነገሮች በጣም አመስግኖ ነው በጣም ትልቅ ስራዎችን የሰራው በጣም ማህበረሰቡ ሪሊ ጠጋ ብሎ ሰርቭ ያደረገ ይያገለገለ ችግር ሳይበግረው አንድ ቦታ ላይ ሰራተኞቻችን ብዙ ችግር እየደረሰባቸው ፈተና እየደረሰባቸው የማይመች ሁኔታ ውስጥ ሆነው ግን የተሰጣቸው ተልእኮ የኮሚሽኑ ሚሽን እየፈጸሙ ያለበት ነገር ሆነ ተመልክተናል። ይሄ በጣም ኢንካሬጅ የሚያደርግ የሚያበረታታ መልካም ነገር ነው። እንግዲህ እነዚህ ደግሞ ስራዎችን ስንሰራ ጋፖቻችን ደግሞ ተመልክተናል። በተለይ በዚህ በነበረው ክላስተር ሚቲንግ ላይ የተለያዩ ፖሊሲዎች ላይ ፕሬዘንቴሽኖች ቀርበዋል። ኮሙኒኬሽን ላይ በተለያዩ ፖሊሲዎች ላይ ምክክር ፋሚላራይዝ የማድረግ ስራ ተሰርተዋል። ሶ እነዛ አንደኛ የነበሩትን ወረቀት ላይ የነበሩትን ነገሮች እንድናሳውሳቸው እንዴት አድርገን ነው እነሱን ምን ፈጽማቸው ወደ መሬት እናመጣቸው የሚለው ነገር እንድናይ ያደረገን ነው። at the same time ደግሞ ክፍተቶቻችን ደግሞ ዊክነሶቻችን የት ጋር ናቸው ጋፖቻችን የት ጋር ናቸው የሚለው ነገር የተመለከትንበት ጊዜ ነውና በጣም ጠቃሚ የሆነ እንደው ስራዎቻችንን ብቻም ሳይሆን ወደኋላ ዞር ብሎ እንደ ታክስ ጊቪንግ ዴይ ነው ማየው ይሄን የክላስተር ሚቲንግ በየአመቱ ሲደረግ ቆም ብለን እግዚአብሔርን እናመሰግናለን። እግዚአብሔር በሰራቸው ስራዎች በእኛው ሰዓት እግዚአብሔር በሰራቸው በሰራተኞች ከታች ድረስ በተሰሩ ስራዎች ላይ የሁሉንም ነገሮች ሰብሰብ ብለን ይዘመተን እግዚአብሔር እናመሰግናለን። ትርስ ማርስ ኢንካሬጅ የምንደራረግበት እዛ ላይ ያሉብንን ክፍተቶች በጣም አጠንክረን መስራት አለብን መያያዝ አለብን። ክፍተቶቻችን በየጊዜው ያረምን ፍጥነታችንን ጉልበታችንን እየጨመር እንደነሰር መሄድ ካልቻል እስከዛሬ መሄድበት አይነት መንገድ ብዙ ውጤታማ ያረገን እንደማይችል ከዚህ ከነበረው ወርክሾፕ እኔ ለመረዳት ችያለሁ። ሌላው እንግዲህ በእኛ አካባቢ ላይ በተለይ ኖር ሴንትራል ቴፋይ ሲነዳ አካባቢ ላይ ሰፊ ሽፋን ያለው ሰፊ ስራ የሚሰራ ነው ይታወቃል። በተለይ በዚህ ጊዜ ውስጥ ከኢመርጀንሲ ጋር ሂማኒታሪያን ሪስፖንስ ጋር የተያዙ በርካታ ስራዎች እየተሰሩ ያለው እንግዲህ በዛም ላይ የተሻለ ስራ እንድንሰራ ነው መልእክቴን ማስተላለፍ ፈልጋለሁ። ስለሆነ ትምህርትም ህክምናም ያለው ነገር
በአጠቃላይ በዚህ በየአመቱ የሚካሄደውን የሬዲዮ ሚቲንግ በተለይ አሁን እኛም አብረን ስብሰባውን እየተካፈልን ነው። ስለዚህ በየብራንች ኦፊሱ ብዙ ስራዎች እንደተሰሩ በሄድ ኦፊስ ብዙ ስራዎች እንደተሰሩ ለማየት ይችላል። ከዛም ባሻገር ደግሞ ሁሉንም አካባቢ ምን አይነት ችግር እንደነበረ ቻሌንጅ እንደነበረ በተለይ ሁላችንም አንድ ያደረገን የሴኩሪቲ ችግር እንደነበረ እና ስራችንን ብዙ ስራ ተሰርቷል። ሰርቪሳ ይባላልሎኝ የመጣው ከሴንትራል ቢዝነስ ብራንች ኦፊስ ነው። የሥራ ድርሻዬ ደግሞ የብራንች ኦፊሱ ፋይናንስ እና አድሚኒስትሬሽን ኦፊሰር ነኝ። ያውኛ ጋር እኛ ያለንበት ኤሲኦ እንግዲህ በሴንትራል ኤሲኦ ወይ ደግሞ ኖርዝ ሴንትራል ኤሪያ ኦፊስ የሚባለው ሆኖ እኛ ጋር የሚሰራ ብዙ ነገሮች አሉ። ከነሱም ውስጥ ውሃ ወይ ደግሞ ዋሽ ይሰራል። እነሱም ደግሞ እነሱን ኢጋ የሚባለው ወይ ደግሞ ኢንካም ጀነሬቲንግ እንዴት እንደሚያገኙ ለእነሱ ፋንድ ሰጥተን እነሱ ሰርቶበት እንዲለወጡበት ትሬኒንግ ይሰጣለን። ሲምቦሎችን በተመለከተ ሆኖ ሌላ ደግሞ ያለን በአግሪ ወይ ደግሞ ለገብ በሆነ ነገር ላይ ይሰራለን። በጣም ጥሩ ሚቲንግ ነበር። ዋን ዋን ሪቪው ሚቲንግ ቢሆን በጣም ብዙ ነገር ኤክስፒሪያንስ ሼሪንግ አለ። ሲንሰራ ደግሞ እስ በራሳችን ያለነው ሳይት ላይ ቻሌንጆች እነሱም ደግሞ እንዴት ፎርዋርድ ሲስተሙን እንዴት አንድ ላይ አድርገናል የሚለው የየሳይቱ ስናቀርብ ስለነበር ብዙ ነገር ተምረናል። ኤክስፒሪያንስ ሼሪንግን አግኝተናል። ወደፊትም ደግሞ እንዲህ ቢሰራ ውጤታማ እንሆናለን የሚለውትን የሚመለከታቸው አካላት ሁሉ ኦፊሰሮች፣ ማናጀሮች ከኤስዮ ኮኦርዲኔተሩ ጀምሮ ከሄድ ኦፊስ ፋይናንስ ቲም ጀምሮ ሁሉም የየድርሻው ኢንፑት አስቀምጦልናል። ያው ለሱ እናመሰግናለን። ፋሲል ዮሐንስ እባላለሁ። የመጣሁት ከ ለማትና ማውራ ገልብት ኮሚሽን አዲስ አበባ ሲኖዶስ ብራንች ኦፊስ ነው። የብራንች ኦፊሱ ማኔጅመንት አባል ነኝ። ስራዬ ደግሞ መሰራው መካኒሳ መካኒሶስ የቲ 59 ህጻናት ልማት ፕሮጀክት ዳይሬክተር በመሆን እያገለገልኩ እየሰራው ገኛለሁ። እናም በዚህ ኢሲኤምዋይ ዳስክ የሲኦ ቢሮ አስተባባሪነት በተዘጋጀው ሪቪው ሚቲንግ ላይ በመገኘቴ በጣም ብዙ ነገሮችን አግኝቻለሁ። በኢኮኖሚያዊ፣ በማህበራዊ፣ በጤና እና ደግሞ በግብረገብ ወይም ደግሞ በመንፈሳዊ ዘርፍ በአራቱም ኮምፖነንቶች ላይ ፈርጀ ብዙ ስራዎችን በመስራት ላይ እንገኛለን። ለምሳሌ በአራቱም ኮምፖነንቶች ሲባል በኢኮኖሚያዊ ዘርፍ እድሜያቸው ለትምህርት የደረሱ ልጆች በሙሉ በትምህርት ገበታቸው እንዲገኙ ስፔሻሊ አሁን ያለፈውን ዓመት ውጤት በመማር ላይ ያሉት ልጆች ከክላስ ወደ ክፍል ክላስ ማለፋቸውን ውጤታቸውን በመሰብሰብ እንደገና ደግሞ ለሚቀጥለው የትምህርት ዓመት ደግሞ በማዘጋጀት ሽልማት በመስጠት በደረጃ የወጡትን ተማሪዎች ሽልማት በመሸለም እንደገና ደግሞ ለሚቀጥለው አዲሱ ዓመት ደግሞ
ለትምህርት ማቴሪያል እንደገና ደግሞ ለትምህርት ቤት ክፍያ የመማሪያ የትምህርት ቤት ደንብ ልብስ እና የመሳሰሉ ነገሮችን በማዘጋጀት በጣም ሰፊ ስራዎችን የሰራንበት ጊዜ ነው። ሲቀጥል ደግሞ በዚህ በጤናው ወይ ደግሞ በጤናው ዘርፍ ወይ ደግሞ ኢኮኖሚካል ዲቨሎፕመንት ነው ኢልዝ ዲቨሎፕመንት ላይ ደግሞ ምን ሰራው ምንድነው በዛ በፕሮጀክት ለታቀፉት ልጆች በሙሉ ለሚያቸው አንድ አመት ያልሞላቸው ልጆች በአመት ሁለት ጊዜ በጤና ባለሙያ የጤና ምርመራ ሙሉ የጤና ምርመራ ይደረግላቸዋል። በጣም ክብደታቸውና ቁመታቸው ተመጣጣኝ ላልሆኑ ልጆች ደግሞ ምን ይደረጋል በሐኪም ባለሙያ ተዛዝ የምግብ አቅርቦት ይደረግላቸዋል። ልጆቹ ያሉበት ማለት ልጆቹ ያሉበት ጤና ሁኔታ ይታወቃል። ከዛ ክትትል እናረጋለን። በማንኛውም ሰዓት በሚታመሙበት ጊዜ ደግሞ እነዚህ ልጆች 100% የህክምና ካቨሬጅ ወይ ደግሞ ሜዲካል ሪምበርስ እንዲያገኙ እናረጋለን። 100% ፕሮጀክቱ ያሳክማቸዋል ማለት ነው። ግብረገብ ወይ ደግሞ መንፈሳዊ ዘርፍ ምንለው ላይ ደግሞ ሁሉም በፕሮጀክት የታቀፉ ልጆች መንፈሳዊ የእግዚአብሔርን ቃል እንዲማሩ እናረጋለን በሳምንት አንድ ቀን። ምክንያቱም ኦፍ ኮርስ በሃይማኖት ላይ ፎከስ አድርጎ የሚሰራ ፕሮጀክት አይደለም፣ ግን አንደር ቸርች ቸርች ውስጥ ሆኖ የሚሰራ ቢሆን ስለሚሆን ሁሉም ሰው ደግሞ ባለበት ሃይማኖታቸውን እንዲቀይሩ አናስገድድም። ነገር ግን እንደ ክርስቲያን ኦርጋናይዜሽን ግን የእግዚአብሔርን ቃል እንዲማሩ እናረጋለን። ውሳኔ ሲወስኑ ደግሞ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው የተቀበሉ አሉ፣ እንዲቀበሉ እናደርጋለን። ባለፉት 6 ወራት ውስጥ ባለፉትም ዓመታት በእነዚህ አቅጣጫዎች ላይ በጣም ፈርጀ ብዙ የሆኑ ሰፊ ስራዎችን ሰርተናል እና ውጤታማ ምነን እንሰግናለን። ሰላም እባላለሁ። ማዕከላዊ ሰሜን ኢትዮጵያ አካባቢ ስራ አስኪያጅ ነኝ። በዚህ ማዕከላዊ ሰሜን ኢትዮጵያ አካባቢ ስር ወደ 9 ብራንች ኦፊሶች ናቸው ያሉት ወይም ቅርንጫፍ ጽሕፈት ቤቶች አሉ። እነዚህ ቅርንጫፍ ጽሕፈት ቤቶች በየአመቱ በሚደረገው የክላስተር ሪቪው ሚቲንግ ላይ እዚህ ተገኝቷል። የተገኙትም ባለፉት 6 ወራት የተሰሩትን ስራዎች በሪፖርት መልክ አቅርቧል። በአጠቃላይ ወደ 882 ሚሊዮን ከ882 ሚሊዮን በላይ የሆነ ባጀት ይዞ በዚህ አመት የሚንቀሳቀሱ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች በአጠቃላይ በአመቱ መጨረሻ ወደ 1.4 ሚሊዮን የሚሆኑትን ተጠቃሚዎች ጋር ይደርሳሉ፣ ለነሱ አገልግሎት ይሰጣሉ ተብሎ ነው የሚጠበቁት። ከዛ ውስጥ ወደ 780 ሺህ የሚሆኑት ሴቶች ናቸው። እና እነዚህ ፕሮጀክቶች የሚሰሩ በተለያዩ አገሪቱ ክልል ናቸው። የሰሜን ማዕከላዊ ሰሜን ኢትዮጵያ አካባቢ በ7 ክልሎችና በ2 ከተማ አስተዳደሮች ውስጥ ነው የሚሰራው ስራ። እነዚህ ፕሮጀክቶችም በዚህ 7 ክልሎችና 2 ከተማ አስተዳደሮች ውስጥ ተሰራጭቶ ነው ያሉት። ወደ 57 ዞኖች ውስጥ 157 ወረዳዎችና ወደ 612 የሚሆኑ ቀበሌዎች ውስጥ ነው አገልግሎት የሚሰጡት። ዋና ዋናዎቹ በምግብ ዋስትና ዙሪያ የሚሰራ ስራ አለ። በአየር ንብረት ለውጥ፣ በአካባቢ ጥበቃ፣ በውሃና ንጽህና በተመለከተ እንዲሁም የህፃናት ልማት ፕሮጀክቶችን በተመለከተ ልዩ ፍላጎት ያላቸውን ልጆች ትምህርትን በተመለከተ የሚሰሩ ስራዎች አሉ። እንዲሁም ደግሞ ባለፉት 2-3 ዓመታት በተለያዩ አገራችን ክፍሎች ውስጥ የተለያዩ ሰው ሰራሽና ተፈጥሮ ምክንያት የተፈጠሩ ችግሮች አሉ እና በአጠቃላይ ስናይ እዚህ የዚህን ክላስተር ሚቲንግ በተመለከተ እነዚህ ቅድም እንዳልኩ ኤሪያ ኦፊሱ በአጠቃላይ እንደ ክላስተር ምን ተሰራ የሚለው አጠቃላይ ስራዎችን አቅርበዋል። እያንዳንዱ ብራንች ኦፊስ ደግሞ የራሱን ስራዎችን አቅርበዋል።
የነበሩ ድክመቶች የነበሩ ችግሮችም ቻሌንጆችም ተነስተው ውይይት ተደርጎበታል ጥሩ ጊዜ ነበርን ጥሩ ትምርት ማግኘተናል ከዚህ ተመልሰን ስራዎቻችንን የበለጠ የምንሰራበት የበለጠ የምናሻሽልበት ሁኔታ ያገኘን መሆኑን ለመግለጽ ፈልጋለሁ። ስሜ ደስታ ሀደራ ተስፋ ይባላል። የመጣሁት ከትግራይ ክልል ነው። ምሰራውም ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በትግራይ ላለው የኖርዝ ኤሪያ የሊማቱ ዋና ስራ አስኪያጅ ወይ ማናጀር ነኝ። እንደሚታወቀው ላለፉት 2 አመታት በሰሜኑ የሀገራችን ክፍል በኮንፍሊክት ወይ በጦርነት ምክንያት ትግራይ በከፍተኛ ችግር በሰቆቃ ነበር ያሳለፈችውና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበር አገልግሎት ከተለያዩ አጋር ድርጅቶቻችን ጋር በመተባበር እጅግ በጣም ደስ የሚል ስራዎችን ሰርቷል። እነዚህ ስራዎች ደግሞ ህዝቡ ዘንድ ሊደርሱ ይችላል። በምግብ በተለያየ ቁሳቁሶች በካሽ እንዲሁም በዋሽ ስራዎች የጾታን ጥቃት ከመከላከል አኳያ በስነል ቦና አኳያ በእነዚህ ስራዎች እጅግ ጥሩ ጥሩ ስራዎች ሊሰሩ ይችላል። ይህም ደግሞ የሰራ ነው ከተለያየ አጋር ድርጅቶቻችን ሜይንሊ ከነሮጃን ቸርች ኤድ ከብሬድ ፎር ዘ ወርልድ ኦር ፓድ ከክርስቲያን ኤድ ከፊልም ከዩኤንኤችሲአር ዩኤንኤችሲአር እና ከተለያየ ሜይንሊ ከፌዝ ቤዝድ ኦርጋናይዜሽኖች በመተባበር ጥሩ ስራዎች ተሰርተዋል። በዚህ ጦርነት ጊዜ ትልቅ ዲፎረስቴሽን ነበር ትግራይ ላይ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልማትና ማህበራዊ አገልግሎት ኮሚሽን ግን የተፈጥሮ ሀብት ስራዎችን ይሰራ ነበር። ስለዚህ እኔ ላመሰግን ወዳለሁ ሜይንሊ ቤተክርስቲያኒቷ በጸሎትም በእገዛም በትልቅ ስራ ላይ ነበረች። በዚህም ጉዳይ ደግሞ የእግዚአብሔር ስምና ቤተክርስቲያኒቱ በህዝቡ ዘንድ ተወደደ አድርጋተ ጥሩ ጥሩ ስሞች አሏት መካነ ኢየሱስ። በዚህ ሰዓትም በጣም የሚገርመው በዚህ 6 ወር ወርልድ ፉድ ፕሮግራም ከምግብ ላዘጋጅ አልቻለም። መካነ ኢየሱስ ግን በ6 ወረዳዎች ምግብ ታዘጋጃለች፣ ምርጥ ዘር ይዘጋጃል፣ እንዲሁም የተለያየ የሪከቨሪ እና ሪሃብቴሽን ስራዎችን ተጀምረዋል። እንዲሁም የህፃናት ልማትም ይህም ትልቅ እገዛ እያደረገች ነው። እኔም አንዱ ከጦርነት ወቅት ተጠቂ ስለነበርኩ ክላስተር ሚቲንጎች ላለፉት 3-4 ዓመታት አልነበርኩም። አሁን ግን ከወንድሞቼ ከተለያየ ብራንች ኦፊስ የልማት ሰራተኞች ጋር ተገናኝተን እና በጣም ጥሩ ጊዜ አሳልፈናል። ብዙ ትምህርቶችን አግኝቻለሁኝ። ስለዚህ የተሻለ ስራ ሰርተን እግዚአብሔርንና ቤተክርስቲያንን አስከብረን እንዲሁም ደግሞ ህዝቡን ካለው ችግር እንዲወጣ አስተዋጽኦ እናደርጋለን የሚል ትልቅ ተስፋ ነው ያለኝ። ስሜ ሳምሶን ታሰይ ይባላል። በሴንትራል ኢትዮጵያን ሲኖድ በአዳማ የሴቶችና ለስደት ተጋላጭ ወጣቶች አቅም ግንባታ ፕሮጀክት የፕሮጀክት ማናጀር ነኝ። እንዲሁም ደግሞ እዚሁ በአዳማ ከተማ መስተዳድር ስር አንድ የምንሰራው የጎልበተ ገኔ ወተርሼድ ማኔጅመንት ፕሮጀክት አለን። በይበልጥም ደግሞ በዚህ በኢኮኖሚ ግንባታ ላይ ለ250 ሴት ማወራ እና ወጣቶች በአይጂኤ አደራጅተናቸው ስልጠና በመስጠት እንዲሁም ደግሞ የፕሮቪዥን ኦፍ ሲድ መኒ አቅርበንላቸው የተለያዩ ስራዎች እየተሰሩ ይገኛሉ። እንደ ከተማችን በ3 ተጠቃሚ ህብረተሰብ አካላት ላይ ነው እየሰራ ያለነው። የመጀመሪያው አይዲፒዎች ላይ እንሰራለን። በ2010 ዓመተ ምህረት በኢትዮ ሶማሌ እና በኦሮሚያ በተፈጠረው የድንበር ግጭት ከ12500 በላይ አባወራዎች በአዳማ ከተማ ላይ
بأرات طابيا جكونو يبالال بزي بأكابوي قوانقا نزي أسرول التشام اسمتو أباو الرواج تكماشتي قنيالو كالنسو محال يتمرتو سيتوچن بيبلت سيتوش لاي سلمن سرا سيتوچن ما يمرتنو لنزيه عندان دقافوچن يادرقن يسرا الدلن دي فترو بتالي يمدقمو كمتو بتا كوابي ببيزنس لاي تمكرو سلالا تشو نزي سووج يا سيد ماني ستنا تشو يتلاي يسراوچن يسرو يقنيالو يا فيجل براتا لاي تسمارتو يقنيالو انديهم دقمو بزيهامة يجمرنو عند متو سيتوش لاي ريترنيس كتلاي يو يعرب عقرات يمتو قالو النزي عند متو سيتوش بزيهامة كجانواري جمرو بالو سرا لاي لنسوم ديو تجمري يا سيد ماني لقاف عدرقن اللاتشو يمقب سرا لقنام دمو الباساتن بمسراتنا بمشات انديهم يا سوق سرا لاي تسمارتو يميقنيو سيتوشن بزيه عمت لاي سرايا سرانا تشون الدنيا لن سراك ما سرات مالفو يلت قبيات شوش أمروال بتش أماريم دمو يكوت أبا بحلن اندادا برو تنساشنت ياسايو بمنطاتا تشو ديهم يقل كوت أبا يكوت أبو ببانكم يراسات شون يكوت أبا سرات شبه مسرات لاي الدنيا لو باتك علي وده لتماتو سلسارات أبارا تقامي ميادرق የለማት ስራዎች በጎልበተገኔ ፕሮጀክት ላይ እየተሰራ ይገኛል በነዚህ በሶስት ቀናት እጅግ ተቃሚ የሚሆኑ ሐሳቦች ተነስተው ስልጣናዎችንም አግኝተን በጥሩ ሁኔታ በዚህ በሪቪው ሚቲንግ ላይ ተሳታፊ ሆነናል ቀደም ሲል የነበሩብን ክፍተቶች ምንድናቸው ወደፊት ምን እነዚህ ክፍተቶች ላይ من ما درج على بن بميلو إيشوش لاي تنستو ديسكشن على درجنا يمفتيها سوتشنا كربنا سلزي هنا يا ريفيو ميتينج بروجرام لازم جو ل AO دوم لداسك جيبت أمس كنا تشين ما كرب فلقا لنا